ሰላም የአስቹ ጄፊክስ ተከታታዮች እንደምን አላችሁ? በዛሬው ዕለት የምንመማረው ኮርስ ይህን በምስል ላይ የምትመለከቱትን በቱቶሪያሎቼ ላይ የቪዲዮ መግቢያ የምጠቀመው አኒሜት የተደረገ ቪዲዮ መግቢያ በዚህ መልኩ የተሰራውን ይመስላል ማለት ነው። የምስል ሎጎዎች መስራት ከፈለጋችሁ እንደዚህ አይነት ፎቶዎች እንዲሰሩላችሁ ከፈለጋችሁ ይህን ቱቶሪያል በደንብ ተከታተሉ፣ መስራት እንችላለን ማለት ነው። ዛሬ ልክ እንደዚህ ሌላ አዲስ ከፍተን እንዴት አዲስ ምስሎችን በዚህ መልኩ እንደ ፖስተር ወይም እንደ ሎጎ እንዴት መስራት እንችላለን የሚሉ ነገር በአዲስ ፕሮጀክት ከፍተን እንሰራለን ማለት ነው። ይህን ኮርስ ከወደዳችሁት ላይክ፣ ሼር፣ ኮሜንት እንዲሁም ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ አድርጉ። ሁሌም የምሰራቸው ኮርሶች በተከታታይ እንዲደርሷችሁ ከፈለጋችሁ ደግሞ የደወል ምልክቷን መንካታችሁን አትርሱ። ስለዚህ የመጀመሪያ ስራችን የምንፈልገውን ፎቶ ድራግ ኤንድ ድሮፕ አድርገን ማስገባት ችለናል። ከዚህ በኋላ ዱፕሊኬት አድርገን ይሄ ኦሪጂናል ፋይላችንን እናስቀምጣለን። የመጀመሪያው ኤሪያ የሚሆነው ምንድነው? ሴሌክት አድርገን ይህን የምንፈልገውን ምስል ሴሌክት አድርገን በዚህ መልኩ ሴሌክት አድርጎልኛል። ሴሌክት ያደረኩበት መንገድ እዚህ ጋር አዶቤ 2022 ስለምጠቀም ሌተስት ቨርዥን ስለምት ኦብጀክት ሴሌክሽን ቱል በምትባል ነው ሴሌክት ያደረኩት። እናንተ 2022 ፎቶሾፕ ከሌላችሁ አዶቤ 2020 እና አዶቤ 2021 አዶቤ 2022 ኦብጀክት ሴሌክሽን ቱል አለው። ከዛ በታች ያሉት ግን የለውም። ስለዚህ በዚህ በኩዊክ ሴሌክሽን ቱል ሴሌክት አድርጋችሁ ሴሌክት ማድረግ ትችላላችሁ ማለት ነው። ስለዚህ የዚህኛውን የምፈልገውን ፒክቸር በዚህ መልኩ አስቀርቶልኛል። ስለዚህ ከዚህ በኋላ ምንድነው ማድረገው? እዚች ማስክ አደርገዋለሁ። ይሄን ያደረኩበት መንገድ ቪዲዮ ሪከርደር በዚህ መልኩ ቦታውን ስለያዘብኝ ነው። እዚህን ማስክ አደርገዋለሁ። ማስክ አድርጎ ባዶ ምስል አስቀርቶልኛል ማለት ነው። የታችኛው ሪዘርቭ ያስቀመጥኩት ምስል ነው። አሁን ሚኒማይዝ አደረግና አዲስ ላየር እዚህ ጋር ኒው ላየር ጨምረላትና ይሄን ላየር የምፈልገውን ከለር ሴሌክት አድርጌ ይሄን ከለር ከፈለኩ ከስራ አረግለትና አልት ፕላስ ባክስፔስ በዚህ መልኩ ምስሌን አስቀራውት ማለት ነው። ከዚህ በኋላ የሚሆነው ስራ ደግሞ ምንድነው? በዚህ በሬክታንጉላር ሴሌክሽን ቱል ከዚህ ኮንትሮል ዲ ወይም እዚህ ጋር ሬክታንጉላር ማርክ ሴሌክሽን ቱል እቺኛዋን ነካና ዋን ፒክስል ወይም ደግሞ በዚህ መልኩ ጫማዬም ድረስ እንዲገባ ከፈለኩ ሴሌክት አድርጋትና ኮንትሮል ሲ ኮንትሮል ቪ አደርገዋለሁ ማለት ነው። ዜን አሁን ለጊዜው ይሄኛውን ፓርት ላጥፋለት ምስሌን። ዜን ይሄን ምስል ሄድና ከጫፍ እስከ ጫፍ በዚህ መልኩ አስቀምጠዋለሁ ማለት ነው። ወይም ደግሞ እዚህ ጋር ያስቀመጥኩት ምስል ፖርትሬት ስለሆነ ለኔ አልተመቸኝም። ስለዚህ አዲስ ላየር ከፍታለሁ። ፋይል ብዬ ኒው ስለዚህ A4 ፔፐር ሳይዝ ከፍት ጥሩ ነው። A4 ፔፐር ሳይዝ አረግለትና ላንድስኬፕ አረጋዋለሁ። ይሄኛውን ኦኬ ክሬት አልኩት። እዚህ ላይ ያመጣዋለሁ ማለት ነው። ይሄኛውን የምፈልጋቸውን እዚህ ውስጥ ዱፕሊኬት ያደረኳቸውን ፋይሎች በሙሉ ወርኪንግ ኤሪያን ዱፕሊኬት አድርጌ ዜን ወደዚህ አንታይትልድ ፕሮጀክት ላይ እዚህ ጋር አምጥቼ አንታይትልድ ፕሮጀክት ዱፕሊኬት አድርገዋለሁ። ወደዚህ መጣልኝ ማለት ነው። ስለዚህ ሁሉንም ኦን አድርጌ ማየት እችላለሁ። እንደምታዩት ይሄ ነው ኦሪጂናል ምስሌ። አልፈለኩትም ባክግራውንዱን። ዜን እቺኛው ባክግራውንድ ድራግ ኤንድ ድሮፕ አድርጌ እዚህ ጋር ሞላለሁ። ይሄን ያደረኩበት የምሰራባት ኤሪያ ስላጨናነቀችኝ ፈታ ብዬ ለመስራት እንዲመቸኝ ነው። ስለዚህ A4 ፔፐር ላይ አድርጌዋለሁ። እዚህ ላይ ነው እየሰራለሁት። አሁን ይሄኛውንም እንደፈለኩ ከፍ ዝቅ አድርጌ ማምጣት እችላለሁ ማለት ነው። ምስሌን በዚህ መልኩ አመጣሁት። መጨረሻ ላይ ቆርጠን ያመጣናት ይቻለችን ከሰውነት ፓርት ላይ ቆረጥኩት። ፒክስል የሆነ ሴንተር ላይ አረጋውና እሞላዋለሁ። በዚህ መልኩ አገኘሁት ማለት ነው። ዜን ይሄንን መስመር የሚመስል ነገር ፊልተር ላይ ይገባና ዲስቶርት ፖላር ኮኦርዲኔትስ ዜን የኛውን ምን እንለዋለን? ሬክታንጉላር ቱ ፖላር እናረግለታለን። ዜን ኦኬ እንለዋለን። ኦኬ ስንለው የዚህን ቅርጽ ይሰጠናል። ሰርክል የሆነ ቅርጽ ይሰጠናል ማለት ነው። ይሄ ሰርክል ኦቫል ሼፕ ነው። ኦቫል ሼፕ ለኔ ያልተመቸኝም። ጎኑን ይዝና ሽፍት ተጭኜ እኩል እንዲሆን ማለት ነው። እኩል ሰርክል እንዲሆንልኝ በዚህ አንግል ወስደውና ሴንተር ላይ አረጋዋለሁ። ዜን ከላይ ወስደውና ይሄኛው ምስሌን ኦን ሳረገው በዚህ መልኩ አገኛለሁ ማለት ነው። በዚህ መልኩ ዜን አድጀስት አደርጋለሁ ወደ ታች ወደ ላይ ማለት ነው። ይሄኛው ትንሽ የተለቀ ይመስላል። አሳንሰዋለሁ። እንደዚህ ሆነልኝ። ኮንትሮል ማይነስ ኮንትሮል ፕላስ ነው ከፍ ዝቅ የምታረጉበት። ያው በኢንትሮዳክሽን ፓርቱ ላይ በደንብ
ሰርተናል በሚል ነው አሁን እየፈጠንኩ እየሰራሁት ያለሁት። ምስላችሁን በምትፈልጉበት አንግል መጠቀም ትችላላችሁ። አይ ምስሉ ትንሽ ጠለቀ ይመስላል፣ አነስ ስላልከው ዜን በዚህ መልኩ ይሁን ብዬ ከጨረስኩና አድጀስት ካደረኩኝ በኋላ የኛውን ምስሌን ዱፕሊኬት አድርገዋለሁ ኮንትሮል ጄ። ዜን የኛውን ከታች ያለውን ወደ ኦፍ ላድርግለትና ይሄኛው ምስል ኮንትሮል ጄ ክሊክ አድርገዋለሁ። ዜን በብሩሽ ቱል አመጣና ዲፎልት ከለር እጠቀማለሁ። እንደምታዩት ከስር ያለውን ፓርት ነው እያጠፋልኝ ያለው። ስለዚህ እኔ እሱን አይደለም የፈለኩት። ሴሌክት ላይ ገባና ኢንቨርስ ዜን ከውጭ ያለውን በዚህ መልኩ አጠፋለሁ ማለት ነው። ላይኛው ፓርት ስለምፈልገው ይቀመጥልኝ። እንደዚህ ከፈለጋችሁ ታረጉታላችሁ። ከውጭ ፓርት ያለውን አጠፋሁት። ይሄን ከፈለጋችሁ ታጠፉታላችሁ። እኔ ግን ስለምፈልገው አላጠፋውም። ይሄን ፓርት አልፈልገውም ኖርማሊ። ስለዚህ ሴሌክት ጄ ኢንቨርስ ለዋለሁ። አሁን ደግሞ ከውስጥ ያለውን በዚህ መልኩ መታ አደርገዋለሁ ማለት ነው። ካልተመቼ ደግሞ እመለሳለሁ እንደዚህ ሶሪ፣ ወይም ኮንትሮል ዜድ ሴሌክት ኢንቨርስ ሌላውን ዲሴሌክት ማድረግ ነው። አሁን እዚህ እንደምታዩት ይሄኛው ምስል ሌላ ምስል ስለሆነ ነው በዚህ መልኩ መታ ተደርጓል። ጀስት ፕሮፖርሽናል ነው። ከዚህ በኋላ የሚቀረን ድሮፕ ሻዶው እና ቴክስት መስራት ነው ማለት ነው። ከዚህ በኋላ መስራት የሚቀረን ድሮፕ ሻዶው እና ቴክስት ነው ማለት ነው። ስለዚህ አሁንም እነዚህ ሁለቱም ምስሎች ይዝና ትንሽ አሳንሰዋለሁ። ምስሌ ከፍ ብሏል። እንደምታዩት የማይፈልገው ፓርት አለ። እሱን አብረን እናጠፋለን። አንፈልገውም። ይሄ ፓርት ማለት እዚህ ላይ ያለ ነው። በዚህ ቱል ሄዳችሁ የማትፈልጉትን ኤሪያ ዲሌት ማድረግ ትችላላችሁ። ኮንትሮል ዜድ እዚህ ላይ ሄደን በብሩሽ መምታት እንችላለን። እሺ ኮንትሮል ዲ። እሺ አሁን ሌላ ሴሌክሽን ቱል እናመጣና እቺን ሬክታንጉላር ሴሌክሽን ቱል እናመጣና እዚህ መልኩ እናመጣና ግራዲያንት መጨመር ነው እዚህ ቱል ላይ። ስለዚህ እቺ ጋር መጣና ኢንቨርስ የምትለዋን ኦፍ አረጋትና ሴንተር ቱ ይሄን ግራዲያንት ተጠቀማለሁ ማለት ነው። ወይም ደግሞ እዚህ ጋር መጣና ፊዚክስዋን ይችን ኦፍ አረጋታለሁ ማለት ነው። ዜን ሴንተር ቱ ባክ ድሮፕ ሻዶ ለመፍጠር ማለት ነው። ዜን ዲሴሌክት ይሄንን ትንሽ በዚህ ፎርማት ከስር አረጋታለሁ ማለት ነው። ዜን አሁን ይችኛውን ላየር ማስክ አረጋትና በብሩሼ ትንሽ ሼፑን ማጥፋት አለብኝ። ደረቅ የሆነ እንትን አለ መስመር አለ። እንደምታዩት ሻርፕ የሚመስለውን ላይን እያጠፋውለት ነው። ጉድ ሶ ናይስ ኢትስ ጉድ ቱ ሚ ለእኔ ጥሩ ነው። ዜን አሁን ፕራዮሪቲ ከታች አደርግለታለሁ ማለት ነው። በዚህ መልኩ ሰራሁት ማለት ነው። በዚህ መልኩ ተሰራ ማለት ነው። አሁን እዚህ አካባቢ አድጀስትመንት መስራት ነው። ሌቭልስ ስንጨምርለት የዚህ ምስል ጥራቱ አልተመቸኝም ሊሆን ይችላል። ዜን የዚህ ለፎቶ ብቻ እንደሆነ ከፈለኩት ይችን ምልክት መጣና ክሊፕ ማስክ አደርገዋለሁ። ስለዚህ ፎቶውን ብቻ ነው አፌክት የሚያደርገው ማለት ነው። አያችሁት? ፎቶውን ብቻ ነው አፌክት የሚያደርገው። አድጀስት ማድረግ ከፈለኩ አድጀስት አደርገዋለሁ። ፎቶ ላይ ብቻ ሰራው ማለት ነው። ስለዚህ እዚህ ባክግራውንዳችን ከለርም ደግሞ መቀየር ከፈለጋችሁ የምትፈልጉን ከለር ታች አድርጋችሁ ከዚህ ላይ መቀየር ትችላላችሁ። ፎር ኤግዛምፕል እዚህ ቦዲን ከሆነ የፈለኩት የቦዲን አልት ፕለስ ባክ ስፔስ ዋው ኢትስ ሶ ጉድ። በዚህ መልኩ ቀየርኩት ማለት ነው። ድሮፕ ሻዶው አለኝ። ኢትስ ሶ ሲምፕል ቀለል ያለ ነው። ፎቶአችንን የመጀመሪያው ስራ የሚሆነው ምንድነው?
ፎቶ ሴሌክት ማድረግ ነው። ፎቶን ሴሌክት ካደረግን በኋላ በዚህ በማርክ ቱል ገብተን በሬክታንጉላር ማርክ ቱል ገብተን ሴሌክት አድርገን ፒክስል ቫልዩን ኮፒ ፔስት ማድረግ ነው። ኮፒ ፔስት ከዛ በኋላ ፊልተር ላይ ገብተን ዲስቶርት ፖላር ኮኦርዲኔት አድርገን ሰርክል ይመጣልናል። እሱን ሰርክል አስተካክለን በዚህ መልኩ እናስቀምጣለን ማለት ነው። ይሄን ካስቀመጥን በኋላ በሰርኩላችን ልክ ፎቶውን ከላይ እናደርግና ክሊፕ ማስክ አድርገን ወይም ደግሞ ላይኛውን ፒክቸር ይዘን ከታች ከኪቦርድ ኮንትሮል ተጭነን ሴሌክት የሆነውን ፓርት ማንፈልገውን በብሩሽ መታ አድርገን እናስቀምጣለን ማለት ነው። ስለዚህ ዜር ኢዝ ኖ ዲፈረንስ ከለር ካልሆነ በስተቀር እዚህ ጋር የሰራነውና እዚህ ጋር የሰራነው ተመሳሳይ ነው ማለት ነው። ምንም ልዩነት የለውም ማለት ነው። የከለር ልዩነት ካልሆነ በስተቀር ፎር ኤግዛምፕል እዚህ ጋር መጥቼ ወደ ከለሩም ማስተካከል እችላለሁ ማለት ነው። ከለር ነው ሴሌክት ተደረገው ዜን ይሄን ከለር ፓርት ማስተካከል እንችላለን ማለት ነው። ኢትስ ጉድ በዚህ መልኩ አስተካከልን ማለት ነው። አሁን የሚቀረን ምንድነው? ግሩፕ አደረኩት። ይሄን ፓርት ጀስት የሰራነው ኤሪያ ነው። ቴክስት ማስቀመጥ ነው። ጀስት ለዛሬው እዚህ ጋር የተጻፈውን ቴክስት ዱፕሊኬት አድርጌ ወስደዋለሁ። ዱፕሊኬት ዚስ ግሩፕ ኢንቱ አንታይትልድ ሴቭ አላረኩትም። እዛ አንታይትልድ ሊስት ዱፕሊኬት አድርገዋለሁ። እዚህ ጋር ይመጣልኛል ማለት ነው። ዜን ወደዚህ ማምጣት ነው። ኮንትሮል ዜድ አድጀስትመንት በዚህ መልኩ እንሰራለን። ቴክስት በዚህ መልኩ እንሰራለን ማለት ነው። በዚህ መልኩ አስተካክለን ሰርተን ጨርሰናል ማለት ነው። የመጨረሻው ስራችን የሚሆነው ሴቭ ማድረግ ነው። እንደምታዩት እዚህ ስንገባ በዚህ መልኩ አገኘ ነው ማለት ነው። ፋይናል አውትፑታችን ይሄን ይመስላል ማለት ነው። ከወደዳችሁት ላይክ፣ ሼር፣ ኮመንት አድርጉ። ቀለል ያለ ፖስተር የፒክቸር ፖስተር በዚህ መልኩ መስራት እንችላለን ማለት ነው።